ይህ የአዲስ 1879 የታሪክ ማስታወሻ ነው። የቅዱስ ላሊበላ ደግነትና ሃይማኖት ጽናትና ብርታት የሚታይባቸው የዓለም ጎብኚዎች የሚደነቁባቸውን ቤተ መቅደሶች አንጾ በመስራት ከትውልድ ወደ ትውልድ እንዲተላለፍ አድርጓል። የቅዱስ ላሊበላን የጥበብ ሥራዎች ኢትዮጵያን የሚያስጠሩትን ዓለም የሚደነቅባቸውን ዛሬ እንመለከታቸዋለን። ደብረ ሩሃ ወይም ላሊበላ ከተማ ገብተው ቅዱስ ላሊበላን ያነጻቸውን 11ዱን ፍልፍል አብያተ ክርስቲያናት ለመጎብኘት ሲነሱ በመጀመሪያ ደረጃ ላይ የሚያገኙት ቤተ መድኃኔዓለምን ነው። ቤተ መድኃኔዓለም በስፋቱና በአሰራር ጥበቡ የሚስተካከለው የሌለ ግሩም ቤተ መቅደስ ነው። ቤተ ክርስቲያኑ ተዋቅሮ የተሠራው ደመቅ ካለ ድንጋይ ሲሆን ከዚሁ አለት ላይ ተጠርበው የወጡት ጠንካራ ምሰሶዎችም የቤተ ክርስቲያኑን የጣሪያ ክፍል ክብደት በመደገፍ ቆመው ይታያሉ። ነገር ግን በውጭ በኩል ቆመው የጣሪያውን ክፍል ደግፈው ከያዙት ምሰሶዎች መካከል አንዳንዶቹ ተሰባብረው በመውደቃቸው ምክንያት በእነዚህ በወደቁት ምሰሶዎች ምትክ አዳዲስ በሲሚንቶ የተያያዙ ምሰሶዎች ቆመው ይታያሉ። በአጠቃላይ ከውስጥም ከውጭም ቤተ መድኃኔዓለምን ደግፈው የሚገኙ ምሰሶዎች ብዛት 72 ሲሆኑ ከነዚህ መካከል በውጭ በኩል 34 አምዶች ወይም ምሰሶች ሲገኙ በውስጠኛው ክፍል ደግሞ 38 አምዶች ይገኛሉ። የቤተ መድኃኔዓለም ኪነጠባዊ የሕንፃ ሥራ ከውጭ ሆነን ስንመለከተው ጣሪያው አሞራ ክንፍ እያልን ከምንጠራው የቤት አሰራር ጋር ተመሳሳይነት ያለው ሲሆን በዚሁ በላይኛው በውጭ በኩል ባለው የጣሪያ ክፍል ላይ በበር ቅርጽ ተዋቅሮ የተሠራ ቅርጽ ይታያል። ይህ የላይኛው የጣሪያ ክፍል ከዕድሜ ብዛት በደረሰበት መጠነኛ ጉዳት ምክንያት እድሳት ስለተደረገለት የቅድሞ ይዘቱን እንዲይዝ አድርጎታል። የቤተ መድኃኔዓለምን ውስጣዊ ይዘት ስንመለከት በጥንቃቄ የተከናወነና እጅግ ልዩ ጥበባዊ ሥራ የታከለበት ቅዱስ ስፍራ ነው። የቤተ ክርስቲያኑ የውስጠኛ ክፍል በ38 አምዶች ወይም ምሰሶዎች የተደገፈ ሲሆን ይህ ግዙፍና ሰፊ ክፍል በውስጡ 5 የቅኔ ማህሌት መተላለፊያ ክፍሎች ሲኖሩት የእነዚህ ክፍሎች የጣሪያው ክፍል ልሙጥ ነው። በየክፍሎች ውስጥ ያሉት ምሰሶዎች አሰራራቸው በሙሉ 4 ማዕዘን ቅርጽ ያላቸው ሲሆን በመጠን አንድ ወጥ የሆኑና በስተመጨረሻ ላይ የመስቀል ቅርጽን ይይዛሉ። ታዲያ እነዚህን ምሰሶዎች ልዩ የሚያደርጋቸው ከታች ጀምረው እስከ ላይ ድረስ በአንድ አይነት ስፋት መዝለቃቸው ነው። በቤተ መድኃኔዓለም ውስጥ ከምናያቸው አንዳንድ ቅርጻ ቅርጾች በስተቀር እንደ ሌሎች አብያተ ክርስቲያናት ብዙም ጌጣጌጦችና የቅብ ሥራዎች አይታዩም። የቤተ ክርስቲያኑ መስኮቶች ለብርሃን ማስገቢያነት የሚያገለግሉና በመስቀል ቅርጽ ተቀርጸው ከአንድ ወጥ ድንጋይ የተሠሩ ናቸው። በእነዚህ መስኮቶች ላይ በኖራ መሰል ማጣበቂያነት የተጣበቁ ማራኪ ቀለም ያላቸው መስታወቶች ይታያሉ። ቤተ መድኃኔዓለም በ16ኛው መቶ ክፍለ ዘመን ላይ በተነሳው በግራኝ መሐመድ አማካኝነት መጠነኛ ጥቃት የተፈጸመበት ነው። ይህ ቅዱስ ላሊበላል ከሠራቸው ድንቅ ሕንፃዎች መካከል፣ ድንቅ ፍልፍል አብያተ ክርስቲያናት መካከል አንዱ የሆነው ቤተ መድኃኔዓለም ነው። Yeah.
Oh,
1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ